ድርጅት በፈረንጆቹ 2017 ባጠናው ጥናት መሰረት በአንድ ዓመት ብቻ 295,000 እናቶች በእርግዝና ወቅት እንዲሁም ከወሊድ ጋር በተያያዘ ችግር ሕይወታቸውን ያጣሉ። ከነዚህ እልፈቶች መካከል 94% የሚሆኑት አስፈላጊ የሆኑ መሰረተ ልማቶች ባለመሟላታቸው ምክንያት ነው። ይህንን የእናቶችን ህልፈት ይቀንሳል የተባለው በከምባታ ጠምባሮ ዞን ሽንሽቾ ከተማ የአሽራክ ካቶሊክ ጤና ጣቢያ የእናቶችና ህጻናት ማቆያ ተገንብቶ ለምረቃ በቅቷል። ይህ የህክምና ማዕከል ቀደም ሲል የነበረውን የቦታ ጥበት በመቀነስ ከዚህ በፊት የነበረውን የአገልግሎት አሰጣጥ እንደሚያቀላጥፍ የጤና ጣቢያው ኃላፊ ሲስተር ፍቅር ተጋሽ ይናገራሉ። እናቶች እዚህ ብዙ ናቸው መጥቶ የሚወልዱት በአንድ ጊዜ ማለት ነው። ስለዚህ በአንድ ጊዜ 3ም 4ም ይወልዳሉ። በዛን ሰዓት ላይ ቤቱ ከዚህ በፊት የነበረን ቤት ምናልባት እንደ ጤና ጣቢያ ደረጃ ማለት ነው 2 ወይም 3 እናት ማስተናገድ የሚችል ነው በአንድ ጊዜ። ስለዚህ ግን እዚህ ጋር ተገልጋዮች በብዛት ፈልገው አገልግሎቱን ፈልገው ስለሚመጡ የመጨናነቅ ስራዎች ስለሚሰሩ እኛም አልተመቸንም ነበር። እነዚህ እናቶች ጥራቱን በጠበቀ መልክ ለማገልገል ተጎጂ ክፍል ናቸው በህብረተሰቡ ውስጥ እናቶችና ህጻናት። ስለዚህ መንግስትም ይህንን ትኩረት ሰጥቶ ስለሚሰራ እናቶች በወሊድ ምክንያት ህይወት ያጣሉ፣ ብዙ ጊዜ ምቾትም ያጣሉ። በዛ መሰረት ይህንን አቅደን ሰራን። በቀጣይ ጊዜ ላይ 6ም እናት ብትመጣ በአንድ ጊዜ ማስተናገድ ስለምንችል ከዛም በላይ ቢመጡ የቤት ጥበት ችግር ስለማይገጥምን ደስታዬ ወሰን የለውም። ደስ ብሎኛል። የአካባቢው ነዋሪዎችም በማዕከሉ ግንባታ የተሰማቸውን ደስታ ገልጸው ወደ ጤና ጣቢያው የሚወስደው መንገድ ምቹ አለመሆኑ ግን ሌላ ተግዳሮት እንደሆነ ተናግረዋል። እዚህ ያለው ነገር የሚነገር ነገር ጥሩ ነገር እንደውም አሁን ተሻሽሎ ጥሩ ነገር ሆኖልናል። ደስ ይለኛል። ጥሩ አዲስ ቀን ነው። ጥሩ ነገር ነው ያየ ነው። ግን የገደለን መንገድ ነው። መንገድ የለም። በየጊዜ የሚጮህበት ነው። መንገዱ ብቻ ይስተካከልልን። የዞኑ ጤና መምሪያ ኃላፊ አቶ መልካሙ ገብሬ የማዕከሉ መገንባት ለበርካታ እናቶች እፎይታን የሰጠ መሆኑን በመግለጽ በመንገዱ ዙሪያ የሚታየውን ችግር ለመቅረፍ ከሚመለከተው አካል ጋር እንደሚሰሩ ተናግረዋል። አንዱ እንደ ቻሌንጅ የብሎክ እጥረት ነው። ኦልሞስት እሱ እየተፈታ ነው የሚል እንትን አለን። ሌላኛው ደግሞ መንገድ ያው ቶፖግራፊ አይታቸዋል። ስፔሻሊ ዝናብ ወቅት ላይ የተወሰነ መቸጋገር እንትን ሊል ይችላል። ከዚህ ጋር ተያይዞ ያው የከተማ አስተዳደሩ ኦልሞስት አይተዋል። እነሱም እስከ ቦታ ድረስ አይተዋል። ቀጣይ ትኩረት አድርጎ በሚገኙ በየተኛውም እንትን ይሄን አሳሜንት ወስደው ሊቀርፉ ይችላሉ ብዬ አስባለሁ። ከመንገድ ጋር ያለው ማለት ነው። እና ይሄ አንዱ በወሊድ አገልግሎት ጤና አገልግሎት ተጠቃሚነት ላይ ስፔሻሊ ከእናቶች በሰለጠነ ባለሙያ የወሊድ አገልግሎት እንዳያገኙ ከሚያደርጉ ዲሊያንሶች አንዱ የኢንፍራስትራክቸር በተለይም ከመንገድ ጋር ያለው ነገር በጣም ኮር ነው። ስለዚህ ይሄን ማመቻቻት ተቀናጅቶ ተጋግዞ መሄድ ያስፈልጋል። እና ይሄ ከከተማ አስተዳደርን ጋር አጠናክረን መስራት የሚገባ በቅርበት መነጋገር የሚገባ ቅድሚያ ተሰጥቶ በሚገኘው ባይታኛው ምንትን ፔሮርታይዝ ተደርጎ አካባቢው የሚታይበትን ሁኔታ ኦልሬዲ ሀሳቡ የቀረባ ነው። ቀጣይ ትኩረት ያገኛል ብዬ አስባለሁ። የህክምና ማዕከሉ በ2 ሚሊዮን ብር የገንዘብ ወጪ ተገንብቶ ለአገልግሎት መብቃቱን ተገልጿል።